ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሳኤ በሰላም አደረሳችሁ እላለሁ። ለመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን በሙሉ እንኳን ለስቅለት በዓል እንዲሁም ለትንሳኤ በዓል አደረሳችሁ ማለት እፈልጋለሁ። እንኳን አደረሳችሁ ማለት የምፈልገው በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ላሉ ኦርቶዶክሳውያን በሙሉ ለበዓሉ እንኳን አደረሳችሁ ለማለት ነው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንኳን አደረሳችሁ ለማለት ወዳለሁ። በተጨማሪም በልዩ ሁኔታ በፍቅር ሆነን ለምናገለግለው ለሰንበት ትምህርት ቤታችን ልጆች ለሁሉም እንኳን አደረሳችሁ ለማለት እፈልጋለሁ። ተማታዶን ያወቅኩት ግብረ ኃይሉ በተቋቋመበት እለት ነው። በተቋቋመበት እለት በቦታው አልነበርኩም። በእርግጥ ግን በዛው እለት መቋቋሙን ሰምቻለሁ። ከዛ ጊዜ በኋላ ባለው ሂደት በአብዛኛው ያለኝ መረጃ ባነሳቸው ጥያቄዎች ዙሪያ ኦርቶዶክሳዊ ምእመን እንዲገነዘብ ግንዛቤ እንዲኖረው ከማድረግ አንጻርና ጥያቄዎቹ የሁሉም ጥያቄዎች እንዲሆኑ ፊርማ የማሰባሰብ ስራ ላይ እንዳለ ነው ያለኝ መረዳት። እስከዚህ ድረስ ነው። ሟ ተዋሕዶን አውቀዋለሁ። የተቋቋመውም የካቲት በዚህ ዓመት 2014 የካቲት 2 ነው የተመሰረተው። የተቋቋመበት ምክንያት ቅዱስ ሲኖዶስ ብፁዓን አባቶች ባዘዙት መሰረት ነው ሟ ተዋሕዶ ሊመሰረት የቻለው። ምክንያቱም ቤተ ክርስቲያን ላይ የሚደርስባትን ግፍ ምእመናን ላይ የሚደርሰውን ግፍ አይተው አባቶቻችን ይህንን እኛ ምንም ማድረግ አንችልም፣ ልጆቻችን ራሳችሁን ጠብቁ፣ ቤተክርስቲያንንም ጠብቁ፣ ተደራጅታችሁ ቤተክርስቲያንንም ራሳችሁንም ጠብቁ ብለው ባስተላለፉት መልእክት መሰረት ሟ ተዋሕዶ ተመስርቶ 7 ጥያቄዎችን ይዞ እነዚህ 7 ጥያቄዎች ከኢትዮጵያ ውጭም ያሉ ምእመናን ኢትዮጵያ ውስጥም ያሉ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የሚጠይቋቸውን ጥያቄዎች ነው የያዙት። የሟ ተዋሕዶ ጥያቄ እንግዲህ እኔም ጥያቄ ነው ማለት ነው። እነዚህን 7 ጥያቄዎች ይዘው ለመንግስት ያቀርባሉ፣ ምላሽ እንዲሰጥበትም ይከታተላሉ። እኔ ሟ ተዋሕዶን እንደዚህ ነው ማቀ በዚህ ልክ ነው የተረዳ። ሟ ተዋሕዶ ግብረ ኃይል አይቼዋለሁም። እንደገና በተለያዩ ማህበራዊ ሚዲያዎች የሚለቋቸውንም መልእክቶችም ሰምቻለሁ። 7 ጥያቄዎችንም ተረድቻቸዋለሁ። እንደ አንድ የቤተ ክርስቲያን ልጅ ለሁሉም ኦርቶዶክሳውያን ተገቢ የሆኑ ጥያቄዎች ናቸው። ምክንያቱም አሁን በሚደርስባት በቤተ ክርስቲያን ፈተናና በምእመናን ላይ በሚደርሰው ተጽዕኖ ምክንያት እነዚህ ጥያቄዎች መመለሳቸው እንደ ግዴታ ነው ብዬ ነው የማስበው። ቤተ ክርስቲያን ያለችበትን ስደት በመመልከት ብፁዓን አባቶች በቅዱስ ሲኖዶስ ስብሰባ ላይ በሚነጋገሩበት ሰዓት ላይ እነሱም በተደጋጋሚ በጠየቁት ጥያቄ መሰረት መልስ ከመንግስትም ሆነ ከሌሎች አካላት ማግኘት ባለመቻላቸው ምእመናኑን ተደራጅቶ ራሳቸውን እንዲጠብቁ እና እንዲከላከሉ ባሉት መሰረት ሟ ተዋሕዶ በዚህ መሰረት ያው ግብረ ኃይል ሆኖ ለመቋቋም ችሏል። ይሄ ግብረ ኃይል መሰረታዊ ጉዳዩ እንደ አንድ ማህበር የተወሰኑ ጉዳዮች ላይ የተወሰነ ዓላማ ይዞ ብቻ በዚህ ዓላማ ዙሪያ ስራዎችን ለመስራት ብቻ የተቋቋመ ስላልሆነ እንግዲህ አንድ ማህበር ሲቋቋም የሚያተኩርባቸው የትኩረት ጉዳዮች ይኖሩታል። ስለዚህ እነዛን የትኩረት ጉዳዮች ከቤተ ክርስቲያኑ አገልግሎት ውስጥ አንዱን ወይም ሁለቱን ወስዶ ሊሰራ ይችላል። በዛ ዙሪያ በዓላማው ዙሪያ ሰዎችን ሊያስተባብር ይችላል። እንደዛ አይደለም። ይሄኛው ግን አጠቃላይ የቤተ ክርስቲያኗን ሕልውና የሚፈታተኑ መሰረታዊ የሚባሉ የቤተ ክርስቲያኗን ወቅታዊ ፈተናዎች፣ ችግሮች ከመሰረቱ ከመፍታት አንጻር ሁሉንም አካላት ምናልባትም በሌላ መንገድ በተለያየ መንገድ ቤተክርስቲያን የሚያገለግሉ ማህበራት፣ ሰንበት ትምህርት ቤቶችም፣ ሌሎችም በግልም በቡድንም ሆነ ቤተክርስቲያኗን የሚያገለግሉ አካላት ሁሉ ኦርቶዶክሳውያን ሁሉ ሼር ሊያደርጉት የሚችለውን የጋራ ለአገልግሎታቸው መሰረት የሆኑ መሰረታዊ ጥያቄዎችን በማንሳት ሁሉም የሚሳተፉበት ሁሉም የሚተባበሩበት ሆኖ
እንግዲህ በራስ ፍላጎት የተመሰረተ እነዛን ችግሮች ከመፍታት አንጻር ሁሉንም ሚና እንዲኖረው ከማድረግ አንጻር እሱን ከማስተባበር አንጻር የተመሰረተ እንደሆነ አስባለሁ። ስለዚህ በተወሰነ ደረጃ በማህበር ወይም በኮሚቴ ደረጃ ሆኖ ከቤተክርስቲያኑ አገልግሎቶች ውስጥ አንድ ወይም ሁለት ጉዳይን ብቻ ይዞ የሚሄድ ስላልሆነ ይህ ግብረ ኃይል ያነሳቸው ጥያቄዎች በየትኛውም ዘርፍ በየትኛውም መንገድ ቤተክርስቲያኗን ለሚያገለግሉ አገልጋዮች በግልም በማህበርም ሆነው ለሚያገለግሉ ወይም በመዋቅርም ውስጥ ሆነው ለሚያገለግሉ አገልጋዮች መሰረታዊ የሆኑ ለአገልግሎታቸው መሳካት ከግብ መድረስ የቤተክርስቲያኗ ህልውና ወሳኝ ስለሆነ የቤተክርስቲያኗን ህልውና የሚፈታተኑ ጉዳዮችን መልስ ለማግኘት እሱን ሐሳብ የመምራት የማስተባበር ሚና ይዞ እንደተነሳ አስባለሁ። ስለዚህ እንደ ማህበር እንደ ኮሚቴ ቢሆን ውስን ጉዳዮች ላይ ነው የሚያተኩረው። እነዛ ውስን ጉዳዮች ደግሞ ያን ያስቀመጠውን አላማ ከማሳካት አንጻር ብቻ ይሆናልና ከዛ ይልቅ ይሄኛው ሰፋ ስለሚል ሁሉንም አካላት የሚያስተባብር እንደ ኦርቶዶክሳዊ እያንዳንዱን ምእመንም እንደ አካልም የተሰበሰበውን የሚያስተባብር ነው ብዬ አስባለሁና በዚህ መልክ መሆኑ የተሻለ ያደርገዋል የሚል ሐሳብ ያለ ማታህዶ ግብረ ኃይል ነው። አንድ ግብረ ኃይል ደግሞ የተሰጠውን ስራ የተጣለበትን ኃላፊነት ከተወጣ በኋላ ስራውን ከጨረሰ በኋላ የሚቀጥል አይደለም። ሟታ ተዋህዶ ይህንን ጥያቄ ለመንግስት አቅርቦ ምላሽ እስካገኘ በኋላ ሌላ ምንም አጀንዳ የለውም። እነዚህን የመብት ጥያቄዎች ኦርቶዶክሳውያን ለምን ትገሉናላችሁ? ለምን እንደ እኩል እንደ ሌላው እኩል ዜግነት ኖሩን አንኖርም የሚል ጥያቄዎች የመብት ጥያቄዎችን ይዞ የተነሳ ግብረ ኃይል ነው። ከስሙ እንደምንረዳው ግብረ ኃይል አንድን ጉዳይ ሆነ ቦታ ድርሶ ያንን ምላሽ ካገኘ በኋላ ሌላ ምንም አጀንዳ ስለሌለው እዛ ድረስ ነው። ሌሎች ማህበራትም ቢሆኑ ከሲኖዶስ እስከ አጥቢያ ድረስ የሚወርዱ አደረጃጀቶች ቀጣይነት ያላቸውን ቤተክርስቲያን አገልግሎት የሚቀጥሉ ናቸው። ይሄ ግን ልዩ የሚያደርገው የያዘውን አጀንዳ ማስፈጸም ላይ ነው። ከሌሎቹ የሚለይበት መንገድ ይሄ ነው ብዬ አስባለሁ። እንደተባለው ካሉት የቤተክርስቲያን መዋቅር ውስጥ ካሉ ተቋማት፣ ማህበራት የሚለይበት በዋናነት ይሄኛው ሟታ ተዋህዶ ግብረ ኃይል ነው። ግብረ ኃይል ደግሞ ማለት አንድን የተነሳበትን አላማ አስፈጽሞ ወደ ነበረበት የሚመለስ ግብረ ኃይል ነው ብዬ አምናለሁ። ቤተክርስቲያንን ለመስራት ወይም ለማቋቋም ወይም ለማደስ የተቋቋሙ ሊሆኑ ይችላሉ፣ ወይም ደግሞ ስብከት ወንጌልን ለማስፋፋት። እነዚህን ሁሉ ግን ለማድረግ ሰላም ያስፈልገናል። የምንቆምበት ቤተክርስቲያን ታስፈልገናለች። ቤተክርስቲያን እየተቃጠለች ምን እያለች ወንጌልን እናስፋፋለን ማለት ሞኝነት ነው። መጀመሪያ መሞታችን፣ አባቶቻችን በቤተ መቅደስ መታረዳቸው መቆም አለበት። ለምሳሌ ስብከት ወንጌልን ለማስፋፋት የሚቆም አይመስለኝም። ሁሌም ስብከት ወንጌል መስፋፋት አለበት። ይሄ ግብረ ኃይል ግን እነዚህ ጥያቄዎች እስኪመለሱለት ድረስ ብቻ የሚያገለግል ነው። ወይም ሌላ ተልእኮ ከተሰጠው ደግሞ ሌላ ተልእኮ ሊፈጽም ይችላል እንጂ እንደ ሌሎች ጽዋ ማህበራት ለምሳሌ ሰው አባቱ ይሞት ልጅ፣ እናት ብትሞት ልጅ እየተተካ የሚቀጥል ነው። ይሄ ግን እንደዛ አይነት ማህበር ነው ብዬ አላስብም። ግብረ ኃይል ነው። ያ ጥያቄ እስከተመለሰለት ድረስ ሌላ ምንም አላማ አለው ብዬ አላስብም። ግብረ ኃይል ነው። ይሄ እንደሌላው ማህበር እንደሌላው ተቋም አብሮ የሚዘልቅ ሳይሆን እነዚህን ጥያቄዎችን ከግቡ ካደረሰ በኋላ ወደ ነበረበት የሚመለስ ወይም የሚፈርስ ግብረ ኃይል ነው ብዬ አምናለሁ። ተዋህዶ ካነሳቸው ጥያቄዎች አንጻር ሳይ ሰባቱን ጥያቄዎች ስመለከት ቤተክርስቲያኗ የገጠማት ፈተና አንደኛ መዋቅራዊ መሆኑ አንደኛው መሰረታዊ ጉዳይ መዋቅራዊ ነው። ሶ መዋቅራዊ ከሆነ ደግሞ የሚደግፈው ከፊትም ከኋላም የሚደግፈው አካል አለ። ችግሮቹን ማለት ነው። ችግሮቹ እንዲመጡ ወይም ደግሞ ችግሮቹ እንዲከሰቱ መዋቅራዊ ስራ የሚሰራ ከሆነ ይህንን መዋቅራዊ ስራ መፍታት ግድ ይላል። ስለዚህ መሰረታዊ ችግሮቹ አንደኛ መዋቅራዊ ናቸው ተብሎ ይታሰባል። እሳቤው እሱ ሆኖ ነው ጥያቄዎቹን ሳይ የተረዳሁበት መንገድ ይሄን። በመንግስት በመዋቅር ደረጃ ነው እየደረሰባት ያለው። በአንድ ሌሊት በአንድ ጀንበር የመጣ መከራና ስቃይ አይደለም። ይህን በመንግስት መዋቅር ውስጥ በህገ መንግስትም በፖለቲካ ፓርቲዎች ማኒፌስቶቹ ላይ የተለያዩ
ገዢው ፓርቲውን ጨምሮ ሌሎችም እኚህ ተፎካካሪ የሚባሉ ተነቀናቃይ የሚባሉ ፓርቲዎች ላይ ተጽፎ የሚገኙ በማኒፌስቶ ደረጃ ጽፎ ለህዝቡ ያወረዱት ነገር ቤተክርስቲያንን ለጥቃት እያደረሰ ነው። እነዚህ መዋቅራዊ ጥያቄዎች ደግሞ በዚህ መንገድ ከቀጠሉ ጥቃቅን ጥያቄዎችን በማንሳት ችግሩ ሊፈታ አይችልም። እዚህም እዚያም የሚፈጠሩ ጥቃቅን ጥያቄዎች ሊኖሩ ይችላሉ። እነዚያ ጥቃቅን ጥያቄዎች ግን የተደራጁ ከውስጥም ከውጭም የተደራጀ አይነት አካሄድ ያላቸው ከሆኑ እነሱን መፍታት ቀጣይ ጥቃቅን ጥያቄዎችን ለመፍታት መሰረት ይሆናል የሚል እሳቤ ይዞ የተነሳ ስለሆነ ከዚህ አንጻር እነዚህ እሳቤዎች ሁሉንም ያስተባብራሉ ብዬ አስባለሁ። በየቦታው በየጊዜው በተለይ ከቅርብ ዓመታት ወዲህ ጎልተው እየወጡ የተፈጠሩ ላሉ ችግሮች መሰረታዊ ምላሽ ለማግኘት ችግሮቹን በዚህ ደረጃ ከፍ አድርጎ ማየት ያስፈልጋል። ምክንያቱም በጥቃቅን ጉዳዮች እንጠመዳለን። የሆነ ሰሞን ጉዳይ ይሆናል፣ ከሆነ ሰሞን በኋላ ያልፋል። ችግሮቹ ግን ይቀጥላሉ። ሜቢ ዱፕሊኬት ሆነው በስተው ምናምን ሊሆን ይችላል የሚቀጥሉ ችግሮቹ እና ይሄ ከሆነ ጥቃቅን ችግሮቹ በዚህ መንገድ የሚፈቱበት መንገድ ዘላቂ መፍትሄ የሚያመጣ ስላልሆነ እየሄደ ያለበትን አፕሮች አካሄድ መዋቅራዊውን ችግር በትክክለኛ መንገድ መፍታት የሚለው አካሄድ ስለሆነ እንግዲህ ከሱ አንጻር መሰረታዊ ችግሩን አግኝቶታል ብዬ አስባለሁ። ሰባቱን ጥያቄዎች የተረዳሁት ያው ሰባት ናቸው፣ ግን አንዱ ጥያቄ ብዙ ጥያቄ መልስ የሚፈልጉ ጥያቄዎችን ይዟል። ለምሳሌ አሁን አንደኛው ጥያቄ ኦርቶዶክሳውያን እምነት ተከታዮች ላይ የሚደርስ ጥቃት ይቁም የሚለው እነዛ ጥቃቶቹ ምንድን ናቸው የሚለውን ዝርዝር ጥያቄውን ለጥያቄ መልስ የሚፈልጉ ነገሮችን ይዟል ማለት ነው። የመጀመሪያው ጥያቄ እንደዚሁ እያለ በተከታይም በመንግስት ኃላፊነት ራስን በሀብት ራስን መቻልን የመሳሰሉ ነገሮች ላይ ኦርቶዶክሳውያን ተገለናለና ያ እንዲመለስ መንግስት ሃይማኖታዊ ሳይሆን ህዝባዊ እንዲሆን የሚል ጥያቄዎች አሉበት። መፈናቀል ይቁም፣ የተፈናቀሉ ወገኖቻችን ደግሞ ወደ ቦታቸው ይመለሱ፣ የገደሉን ደግሞ ለፍርድ ይቅረቡልን የሚሉ ጥያቄዎች አሉ። በሃይማኖት አንድ ሁነን በዘር በቋንቋ ከመከፋፈል አንድ ሁነን ኦርቶዶክሳውያን አንድነት እንዲኖረ መከፋፈል እንዲቆም የዚህ አይነት አዝማሚያ እነዚህ ኦርቶዶክስ ላይ ያሉ መልካም ነገሮችን መግፋት ይቁም። ይህንን የመሳሰሉ ጥያቄዎች ትዝ የሚሉኝን እነዚህን ጥያቄዎች ተረድቻለሁ። የህልውና ጥያቄ ናቸው። የሌሎችን መብት ለመጋፋት ወይንም ደግሞ ሌላ ከመብታችን ውጭ ይሰጠን ሳይሆን እንደ አንድ ክርስቲያን በቤተ ክርስቲያን የማገልገላቸውን አባቶቻችን እናቶቻችን ቤተክርስቲያን ሄደው አስቀድሰው የሚመጡበት መብታቸው የእምነት ነጻነት ማለት ነው። ይሄ መንግስትም ቢሆን መንግስትና ሃይማኖት የተለያዩ ናቸው። እንደ ምእመንም ቢሆን ደግሞ ተለይቶ የተቀመጠ ነገር ነው። ይሄ መብታቸው እየተነፈገ እየታረዱ ካህናት በቤተ መቅደስ ሳይቀር እየታረዱ ቤተክርስቲያን እየተቃጠለች ያለችበት ነው። ይሄንን ምን ስላደረገች ነው ብዬ በግሌ በጣም አዝናለሁ። ምንም ባላደረገችበት የሁሉ መከራ ሲደርስባት ግዴታ አለሁልሽ የሚላት አካል ያስፈልጋል። ለአባቶች ብቻ ሁሉንም ነገር ጥሎ ቁጭ ማለት አያስፈልግም። እያንዳንዱ ሰው የድርሻውን መወጣት አለበት ብዬ አምናለሁ። በዛ ምክንያት በዛ መልኩ ነው የተረዳሁት እኔ ሙያ ተዋህዶንም ግብረ ኃይል እነዛን ጥያቄዎች ለመረዳት ከተቋቋመበት ጊዜ ጀምሮ በተወሰነ ደረጃ ለመረዳት ሞክረን ያው የራሳችንም የኛው የራሳችን ጥያቄ እንደመሆኑ አንጻር አብረንም ወደ እንቅስቃሴው ገብተን ፒቲሽን ወደ ማፈራረም ፊርማ ወደ መፈረም ወደ ማስፈረም ደረጃ ገብተናል እና ጥያቄዎቹም እውነትም የህዝብ የምእመናን ጥያቄ ማድረግ ስራ ውስጥ በተጨማሪም ያው የገባን ስለሆነ በደንብ በሚገባ ያው ተረተን ጥያቄዎቻችንም እስከሚፈቱ ድረስ በትግል ውስጥ አብረን በጋራ በመሆን እንንቀሳቀሳለን ብለን ተስፋ እናደርጋለን። እንደ መንገድ ትክክል ነው ብዬ አስባለሁ። እንደ መንገድ ትክክል ነው፣ ግን እንዳያስኬድም መሰረታዊ ጉዳዮች ይኖራሉ ብዬ አስባለሁ። በተወሰነ ደረጃ እንግዲህ ለዚህ መንገድ ውጤታማ መሆንም አለመሆንም ታሳቢ መደረግ አለባቸው ብዬ ማስባቸው ነገሮች አንደኛ እንደ ኦርቶዶክሳዊ ከራሳችን ስንጀምር እንደ ኦርቶዶክሳዊ
ችግሮችን የምንረዳበት መንገድ እስካሁን በመጣንበት አካሄድ እንትን ግልብ ነው የብዙዎቻችን እንደ ምእመንም በጣም ስሜት ላይ ያተኮረ ነው እና ከዚህ አንጻር ይሄንን ጠባይ ካላስወገድ ነው እንደ ኦርቶዶክሳዊ እሱ ጠባያችን ቻሌንጅ ሊያደርገን እንደሚችል አስባለሁና ይሄ መንገድ ውጤታማ እንዳይሆን ሊያደርገው እንደሚችል ማለት ነው። ስለዚህ ይሄ ከስሜት የቅርብ የሆነው እንትን አጠገባችን ያሉትን እና ጥቃቅን ነገሮች ላይ የማተኮሩ ነገር አንዱ ቻሌንጅ የሚያደርግ ነገር ሊሆን ስለሚችል መንገዱ ያስኬዳል አያስኬድም የሚለውን ለመበየን ይሄን ማየት ይፈልጋል ኦር ደግሞ እዚህ ላይ መስራት ይፈልጋል ብዬ አስባለሁ። አንደኛው ጉዳይ እሱ ነው። ሁለተኛ መንገዱ ያስኬዳል አያስኬድም ወይም ደግሞ እንደ ውጤታማ ከመሆን አለመሆን ጋር አንደኛው መሰረታዊ ነጥብ ይሆናል ብዬ ማስበው የቤተክርስቲያኗ መዋቅር ነው። ቤተክርስቲያኗ መዋቅር እንግዲህ መዋቅራዊ ጥቃት ቤተክርስቲያኗ እየተፈጸመባት ነው ስንል ያ ጥቃቱን የሚያደርገው ቤተክርስቲያኗ ላይ የሚያደርሰው መዋቅር በዚህ ደረጃ እንዲሆን ያደረገው የራሷ የቤተክርስቲያን ውስጣዊ መዋቅር ጠንካራ ሬዚስት ማድረግ የሚችል ወይም ደግሞ ቀድሞ በመረዳት ችግሮችን መከላከል የሚችል አለመሆኑ ነው የሚል የግል እምነት አለኝ። ስለዚህ ይሄ መዋቅር አሁንም ይሄንን መንገድ ቻሌንጅ ሊያደርገው እንደሚችል አስባለሁ። አንድ ተግዳሮቱ ሊሆን እንደሚችል አስባለሁ። ምክንያቱም ነገሮችን ዙሪያ ገባውን አይቶ የመረዳት ዓለም አቀፋዊ ነገሮችን አይቶ የመረዳት ጉዳይ ላይ ክፍተት ሊኖር ይችላል። ካለመረዳትም መነጩ አንዳንዶቹ ደግሞ ጊዜው የዚህ ምንድነው የማዋቀራዊ ጥቃቱን ውጤት ከግላዊ አስተሳሰብ ጋር ወይም ከግል ህልውና ጋር የማሰብ ነገር ስለሚኖር በሱ ደረጃ መንገዱን ውጤታማ ሊያደርገውም ይችላልና እሱ ላይ ስራ መስራት ይፈልጋል ብዬ አስባለሁ። ሙዋ ተዋህዶ እንዲሁ ዝም ብሎ ሀሳብ ሆኖ እንዳይቀር ማለት ነው። እንዲያውም በጣም ዘግይቷል ሙዋ ተዋህዶ። እንግዲህ ያነሳቸው ጥያቄዎች የእኛ የኦርቶዶክሳውያን የህልውና ጥያቄዎች ናቸው፣ የመኖሪያ ወይም ያለመኖር ጥያቄዎች ናቸው። እነዚህ ጥያቄዎች እስካልተመለሱልን ድረስ እኛ ኦርቶዶክሳውያን አሁንም ያ ሲደርስብን የነበረው ግፍ ይቀጥላል ማለት ነው። ታረዳችን፣ መሞታችን፣ መገፋታችን ይቀጥላል ማለት ነው እና በትክክል ይህንን ጥያቄ ይዞ መነሳቱ በትክክለኛ ሰዓት ላይ ነው ብዬ አስባለሁ። በእኔ መረዳት እውነት ለመናገር ሙዋ ተዋህዶ ይህ የተቋቋመው ግብረ ኃይል እንዲሁም ዘግይቷል ብዬ አስባለሁ። ማለት የመረጠበት የመጣበት መንገድ በተወሰነ ደረጃ ዘግይቷል። ነገር ግን አሁንም ቢሆን አረፈደም ብዬ አስባለሁ። በመጣበት መንገድ ያነሳናቸውን ጥያቄዎች የተነሱ ጥያቄዎች አሉ። እነዛን ሰባቱን ጥያቄዎች የህዝብ ካደረግን ጥያቄውን እስከ መጨረሻ ድረስ ከታገልን ይህ ግብረ ኃይል ከግቡ እንዲያደርስ ማድረግ ከቻልን ግብረ ኃይሉም በመጣበት መንገድ በመጣበት መንፈስ ተጠናክሮ የሚቀጥል ከሆነ ያው ተስፋ እናደርጋለን በተጠናክሮ ከግብ እንደሚያደርስ እና ጥሩ መንገድ ነው ብለን እናምናለን። የመጣበትን መንገድ ያስኬደናል ብዬ ነው የማስበው። የግብረ ኃይሉም አባላት የተነሱበት እንትን ያስኬዳቸዋል። ለምን የማንንም መብት ለመግፋት ወይም የማንንም የእምነት ነጻነት ለመቃወም የተነሳ ግብረ ኃይል ነው ብዬ አላምነው። ቤተ ክርስቲያን ላይ የሚደርሰውን ሰቆቃ፣ በምእመናን ላይ የሚደርሰውን እንግልት፣ አባቶች በቤተ መቅደስ የሚታረዱትን መታረድ ይቁምልን። ይህንን የሚያደረጉ ሰክቦች ደግሞ ለፍርድ ይቅረቡ ነው እንጂ ሌላ ሃይማኖት አይካሄድ። ሌላ እንደዚህ ያህል የሚል ጥያቄ እስከሌለው ድረስ መብቱን ለማስከበር መጠየቅ በመንግስትም ቢሆን የተፈቀደ ነው። በቤተ ክርስቲያንም ቢሆን በቅዱስ ሲኖዶስ በተሰጠው አቅጣጫ መሰረት ምንድን ነው ሁሉም ምእመን ራሱን ይከላከል። ይከላከል ሲባል በጸሎት ሊሆን ይችላል። በተባብሮ ተደራጅቶ የሚደርስበትን ጥቃት ለመንግስት፣ ለሚመለከተው አካላት ለማሳወቅ ሊሆን ይችላል። ስለዚህ ይሄን ሁሉ ለማድረግ ግዴታ ሰዎች በጋራ ሆኖ ችግራቸውን ማወቅ፣ ለምሳሌ እዚህ አዲስ አበባ ውስጥ ምንም ችግር ላይ ደርስ ይችላል ብለን እናስብ። ሌሎች ግን በተለያየ ቦታ ያሉ የኛ ወንድሞችና እህቶች አባቶቻችን የሚደርስባቸውን እንግልት ቃፍ ሆኖ ማሳወቅ መንገር አለብን። የምእመን ኃላፊነት ነው ብዬ ነው የማስበው። ሙዋ ተዋህዶም በዛ አንጻር የተቋቋመ ይመስለኛል። በእኔ መረዳት የሙዋ ተዋህዶ ግብረ ኃይል እንቅስቃሴ
የመብት ጉዳይ ነው። መብታችንን እናስከብር። ቢያንስ መብታችንንም እኮ እየተጠቀምን አይደለም። አሁን በአሁን ሰዓት ላይ መብታችን እየተገፈፈብን ነው ያለው። የመኖር መብታችን ክርስቲያኑ እንደ ሰው እንደ ምእመን ክርስቲያን ሆኖ የመኖር ጥያቄው አሳሳቢ ደረጃ ላይ ነው ያለው። እንደ ሀገር እቺ ሀገር የክርስቲያኑ ነች ወይ ለማለት በጣም ከባድ ጥያቄ ውስጥ ነው ያለነው። ይሄን እንደ ጥያቄም አሁንም ያለንበት ደረጃ በጣም አሳሳቢ ነው። ለምሳሌ አሁን ስንመጣ ከታች ከትንሿ ከቀበሌ አንስቶ እስከ ጠቅላይ ሚኒስተሩ ድረስ ያለው በመዋቅር እስከ ሚኒስተሮች እስከ ተወካዮች ምክር ቤት ድረስ የተዘረጋው የሃይማኖት ፖለቲካ ብያስባለሁ ነው። አሁን ለምሳሌ እያንዳንዱ ቦታ ላይ ሚኒስተሮቹ ከታች ወረዳ ላይ ቀበሌ ላይ ስመጣ ዞኖች ላይ ስመጣ ያለው የሃይማኖት ስብጥር እንደሚታየው ለተወሰኑ እምነት ተቋማት የተፈቀደ እስከሚመስል ደረጃ እንደሚታወቀው በሚኒስተሮችም ደረጃ ስንሄድ ሚኒስተሩ የአንድ እምነት ተከታይ ነው፣ ሚኒስቴር ዴታው የአንድ እምነት ተከታይ ነው። ምናየው ነው እያንዳንዱ ጠቅላይ ሚኒስተሩ እንደ ምሳሌ ጠቅላይ ሚኒስተሩ ፕሮቴስታንት ቢሆኑ ትክክል ጠቅላይ ሚኒስተሩ ሙስሊም ናቸው። ኦርቶዶክስን ያገለለ ከእንትን ብቻ ሳይሆን ከፖለቲካ ብቻ ሳይሆን ከስራ ከሀብት የማፈናቀል ስራ ነው እየተሰራ ያለው ለሆኑ ቡድኖች ለሆኑ እንደሆነ እንደ ምሳሌ ማነሳው የሆነ ኦርቶዶክሳዊ ከ80% በላይ ኦርቶዶክሳዊ የሆኑ ክልሎችን ከነዛ አካባቢዎች ተመርጦ የሌላ እምነት ተከታይ ነው መጥቶ በሚኒስትር ደረጃ እየተሾመ ያለው። ይህ ግልጽ የሚታይ ነገር ነው። በሃይማኖታቸው ሳይሆን በብሔራቸው ሳይሆን ውክልና የሚያገኙት በሃይማኖታቸው ነው። እና ይሄ የመኖር እና ያለመኖር ነው እየሆነብን ያለው። የሀገሪቱ ውስጥ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ ምእመኖቿ የመኖር ጥያቄ ነው። እስኪ ልኑር፣ ላምልክ፣ ሃይማኖቴን ይዤ ልቀጥል ነው እንጂ እያለች ያለችው ሌላ የስልጣን ወይም የእንትን ጥያቄ አይደለም። ግብረ ኃይሉም ቢሆን ጥያቄ አድርጎ የተነሳው በዋናነት እየጠየቀ ያለው ጥያቄ የሚታይ በቃ መሬት ላይ የወረደ ጥያቄ ነው። ቤተክርስቲያን እየተቃጠለ ምእመኖቿ እየታረዱ ምእመኖቿ እየተፈናቀሉ ንብረቶቿ በገሃድ እየተቃጠሉ የምእመኖቿን ንብረቶቿ ሀብታቸውን እያቃጠሉባቸው በስደት ላይ ነው ያለችው ቤተክርስቲያን። በአጠቃላይ ያው በጥሩ አማርኛ ስደት ላይ ነች ያለችው በጠቅላላ የሚለው ነገር ያው ያስማማኛል ብዬ አስባለሁ። ምንም ከፖለቲካም ከምንም ከሌላ አይነት ነገር ጋር ማስታከክ ይኖርበታል ብዬ አላስብም። ለምን የኦርቶዶክሳውያን እንዲኖር የማድረግና ቤተክርስቲያንን እንዲያመልክ የማድረግ ነገር ነው ብዬ ነው የማስበው። የፖለቲካ ይዘት ያለው አይነት አድርገውም የሚያስቡ ስላሉ ምንም ፖለቲካ ይዘት እንደሌለው መረዳት አለባቸው። እና እኔ ደጋግሜ ከዚህም በፊት ብየዋለኝ፣ እኔ ቤተክርስቲያንንና ኢትዮጵያን ለይቶ ማየት አይቻልም። ኢትዮጵያ ያላት ኦርቶዶክስ ያላት ኢትዮጵያ አላት በቃ። እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየገፉ እያጠፉ ኢትዮጵያ ትቀጥላለች ማለት አይቻልም። መሰረቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች ማለት ነው። እና ይህንን ህዝቡ ምእመኑ በደንብ ተረድቶ እንደው ትንሽ ማሳያ እዚህ ላይ መግለጽ የምፈልገው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ካበረከተቻቸው አሁን ኢትዮጵያ በዓለም የምትታወቀው እንግዳ ተቀባይነቷ ነው። እንግዶችን ተቀብላም እየኖረች ያለች ሀገር ናት እና አትነካም፣ አትግደሉ የምትል ቤተክርስቲያን አትገልም። እና ይህንን ተረድቶ ምእመኑ በደንብ አውቆ ሰማያዊ የሆነ ትእዛዝ ነው አደለ እንዴ? እንግዳ ተቀበሉ በብራ እንግዳ ሆና አላሳደራችሁኝም የሚለውን ተቀብላ የምትሄድ ሀገር እስከሆነች ድረስ የሰዋት ነካም የራሷን ደግሞ መብት ማስከበር አለባት። እስከ መቼ እየተገደልን እንኖራለን ብሎ ምእመኑ ኦርቶዶክሱ ተነስቶ መብቱን ማስከበር አለበት። ኃጢአትም አይደለም፣ ይህንን የመብት ጥያቄ ነው ይሄ። ኦርቶዶክስ ቤተክርስቲያን ውስጥ አንዱ ቻሌንጃችን በጣም ብዙ የጎበዝ አለቆች የሚመሩን በጣም ብዙ ምእመናን አለን እና እሱን ለጊዜው ማቆየት የሚቻልበት እንትን ማሳመን ያስፈልጋል። ብዙ የሚለያዩ ነገሮች ሊኖሩ ይችላሉ፣ የአካሄድ ልዩነቶች ማለት ነው። እንደ ማህበር፣ እንደ ስብስብ በጣም ብዙ ስብስቦች አሉ። አሁን ህጋዊ እንግዲህ መዋቅራዊ የምንላቸው መዋቅራዊም ሳይሆኑ ግን ደግሞ ኮንትሪቢዩት የሚያደርጉ አሁን ለጊዜው ገሌ መዋቅራዊ ነህ አይደለም፣
እገሌ ህጋዊን አይደለም፣ እገሌ የእንትና ደጋፊን አይደለም የሚለው እናቆየው የሚለው ላይ መሰራት መቻል አለበት። ሰው የሩቁን ማሳየት መቻል አለበት። እሱን ካልሆነ ቻሌንጆቻችን የውስጥ ይበረታል የሚል እንትን ያለ። ስለዚህ እሱን ማድረግ ላይ ማህበራት፣ ቅድም ያልካቸው የተለያዩ አደረጃጀቶች፣ አካላት መሰረታዊ ጉዳይ ላይ እንስራ፣ ሌላው ልዩነት ካለ እናቆየው በሚል ላይ መስራት አለባቸው ያስባሉ። እሱ ላይ መስማማት ያስፈልጋል የሚል እንትን ያለኝ። እንግዲህ አድሬስ አድርጌው ከሆነ ጥያቄን አላውቅም። ስጋቴ ግን ሰይጣን ዲያብሎስን ላይተኛም እና ይሄንን ይሄ ግብረ ኃይል ያሰበው መልካም ነገር በሌላ ነገር ደግሞ ተርጉሞ አቅርቦ ለምእመንም ይሁን ለሌላም እንትን እንደዛ አይነት ደግሞ መደናቀፍ ሊፈጥርባቸው ይሁን ብዬ እንደ አንድ ክርስቲያን አስባለሁ፣ እጸልያለሁ። እግዚአብሔር ሆይ ይህንን ነገር ለመልካም አድርገው ብዬ እንትን አደርጋለሁ እንጂ ስጋት የሚሆንብኝ ምንድን ነው? በመንግስት ደረጃ እንግዲህ ያው እንደሚታወቀው መንግስት ራሱ አሁን እንደምታውቁት ገዢው ፓርቲው በማኒፌስቶ ጽፎ የሚከተለው ኦርቶዶክስ ጠል የሆነ የፖለቲካ አካሄድ ነው ይዞ የሚጓዘው። ከዛ ባሻገር ሌሎችም እንደዚህ የምናያቸው ወደፊት ይመጣሉ የምንላቸው የፖለቲካ ፓርቲዎችም በዛ ልክ እቺ እንትን ኦርቶዶክስ ጠል ናቸው እና እነዛን እንትን በማለት ይሄ ኦርቶዶክስ ጠል የሆኑ አመለካከቶች ስለያዙ ይሄ ካሁኑኑ ከመንግስትም ያው እንግዲህ ትልቅ ፈተና ይደርስበታል ብዬ አስባለሁ። ይህንን ፈተና በተባበረ ክንድ ምእመኑን በማስተባበር በመታገል ተስፋ ባመ ለመቁረጥ ይህንን ስጋት እንወጣዋለን ብዬ አምናለሁ። ያው ስጋት የሚሆንብኝ የመጀመሪያ ምንም ጥርጥር የለም መንግስት ነው። መንግስት የችግሩ ሁሉ መንስኤ ብዬ ማስበው እኔ መንግስት ነው። እኔ በሟ ተዋህዶ ግብረ ኃይል ትልቅ ተስፋ አለኝ። የያዘውን ጥያቄ የኦርቶዶክሳውያን ጥያቄ እስከ መጨረሻው ይገፋበታል ብዬ አስባለሁ። ምንም ጥርጣሬም የለኝም፣ ስጋትም የለኝም። ምክንያቱም እነዚህ ጥያቄዎች የህልውና ጥያቄዎች ናቸው። መንግስትም ቢሆን እነዚህን ጥያቄዎች ይመልስልናል የሚል ተስፋ አለኝ። ትልቅ ተስፋ አለኝ። ምክንያቱም የቤተክርስቲያንን ጥያቄ ለማስመለስ ነው። ሁሉም ክርስቲያን እንደውም ክርስቲያንም ባይሆን እንኳን የሰው ልጆች መንገላታትና መገደል የሚቆረቆረው ማንም የትም ሀገር ዜጋ ይሁን እንደው እነዚህን ጥያቄዎች አጽንኦት ሰጥቶ እንትን የሚላቸው ይመስለኛል። እንደው ሰይጣን ካልሆነ በስተቀር ማለት ነው። ሰይጣን የክርስቲያኖችን መሳደድ መገደል ስለሚያስደስተው ብቻ ካልሆነ በስተቀር ሌላ ማንም ከኢትዮጵያ ኦርቶዶክስ አማኝ ውጭ የሚሆነ ቢሆን የሰው ልጅ በሰውነቱ እንዲንገላታ እንዲሰቃይ ይፈልጋል ብዬ አላስብም። መንግስትም ቢሆን ይሄንን እንዲሆን ይፈቅዳል ብዬ ስለማላስብ ተስፋ አለኝ። በፊት ከነበረብኝ ቤተክርስቲያን ላይ ከነበረብኝ ስጋት ተስፋ መቁረጥ የተነሳ ትንሽ ትልቅ ስጋት ነበሩኝ። አሁን ግን እንደ አንድ አማኝ እንደ አንድ ቤተክርስቲያን ልጅ ትልቅ ተስፋ በማድረግ ላይ ነው ያለሁት። ለምን የቤተክርስቲያንን ጥያቄ እንደ ጥያቄ የማይገነዘቡ ብዙ ምእመናኖች አሉ። በአጥቢያችን በሀገራችን ደረጃ ብዙ ይሄ ጥቃት እንደ መዋቅር በመዋቅር ደረጃ የሚሰራ መሆኑን ማያቅ በሆነ የቤተክርስቲያንን ጉዳት፣ መከራ፣ ስቃይ የሚታየው በምንድን ነው? በሆነ በብሔር ሽፋን ይሰጠዋል። ኦሮሞ ሆኖ ክርስቲያን ሊኖር ይችላል። ኦሮሞ ሆኖ ክርስቲያን በመሆኑ ከአካባቢው ይታረዳል፣ ይፈናቀላል፣ ብዙ መከራዎች ይደርስበታል። ልክ እንደዚሁ አማራም ሲሆን ከአንዱ ቦታ ላይ ሲሆን አማራው በዛ ክርስቲያኑ በአማራ ሰበብ ክርስቲያኑ ተለይቶ የሚታረድበት የሚፈናቀልበት ጉዳት የሚደርስበት ሌሎቹም እንደዛው ጉራጌው የሚሆን ሌሎች ብሔረሰቦችም ልክ እንደዛው ክርስቲያን በመሆናቸው ነው እንጂ መከራውና እንግልቱ ስቃዩ እየደረሰባቸው ያለው እውነት በብሔራቸውና በዘራቸው አይደለም። ይህን ደግሞ ሞዓ ተዋህዶ በተሻለ መንገድ ነገሮችን በማስገንዘብ ሰውን ቆም ብሎ እንዲያስብና እውነት የት ቦታ ነኝ ያለሁት የሚለውን ነገር እንዲያስብ እያደረገ ነው ያለው። ወደፊትም ይህን ነገር በደንብ አስገንዝቦ ከሄደ በተሻለ መንገድ ምእመናኑ
ምእመናኑ የተሻለ ግንዛቤ ሲፈጥር ይሄንን ጥያቄዎች አስቆሞ ይሄንን ጥያቄዎች ተቀብሎ እንደ ህዝብ ጥያቄው እንደ ህዝብ ሲቀየር ያው እንደ ህዝብ ደግሞ መንግስት እንደ መንግስት ሆኖ የሚፈጽምብን ጥቃንም ማስቆም ይችላል። እንደ ሌሎችም እንደ በሚዲያም በተለያዩ መንገዶች የተነሳብንን ዘመቻዎች የማስቆም ነገሩ በጣም ሰፊ ነው ብዬ አስባለሁ፣ ተስፋም አደርጋለሁ። እናም ከነዚህ የተነሱን ጥያቄዎች ደግሞ በሂደት ይመለሳሉ ብዬ አምናለሁ። ህዝቡ ሲገባው ሲንቀሳቀስ መብቱን መጠየቅ ሲችል ያ ነገር ይቀራል ብዬ አስባለሁ። ይሄ ተስፋዬ ነው። ከኔ ድርሻ ስጀምር እንግዲህ አንዱ በነገራችን ላይ መዋት ዋለውን በተመለከተ አንዱ ያለኝ እንትን እንግዲህ መረዳት ወይም ደክፍተት ማየው ብዬ ማስበው አጭር ጊዜ ነው። በርግጥ ግን ለምሳሌ እኔ በአንጻራዊነት ለቤተክርስቲያን አገልግሎት በተወሰነ ደረጃ ቀረቤት አለ ብዬ አስባለሁ። ግን ማተዋህዶ ከግለሰብ ምእመናን ምን እንደሚጠብቅ እስካሁን አላቅም። እኔ ምን እያንዳንዱ ክርስቲያን ሚና ምን እንደሚሆን እንደሚፈልግ አላቅም እኔ ለምሳሌ። ስለዚህ እኔ ሚና ይሁን ምን ሊሆን እንደሚችል ዝም ብዬ ከአጠቃላይ ከምወስደው መረዳት አንጻር ልናገር እችላለሁ እንጂ እሱ ላይ ግልጽ ነገር የለም ብዬ አስባለሁ። ለዚያ መፍጠን አለበት ብዬ አስባለሁ። አንዱ መሰረታዊ ጉዳይ አንዱ እስካሁን ለጥቃታችን እንዲህ መበርታት ለውድቀታችንም መንስኤ የሚሆነው ነገሮችን በጣም በፕሮሲጀር ነው የምናየው። እኔ አሁን የማስተዋወዶ እንደው ቅድም ወደ አነሳህልኝ ጥያቄ ስመለስ እይታው እስካሁን ድረስ ቤተክርስቲያኑን ከሚያገለግሉ ማህበራትም ምንበል ሌሎች የተደራጁ አካላት ለየት ያለ አካሄድ የሚፈልገው በጣም ብዙ ቀመር ብዙ ካልኩሌሽን በመስራት ጊዜ ማሳለፍ የለበትም የሚል እንትን አለኝ። ቢኮዝ ከበቂ በላይ ናቸው ጉዳዮቹ ብዬ ስለማስብና ፍጥነት ያስፈልገዋል። ከዛ አንጻር መረዳት ወደ መረዳት መምጣት መቻል አለበት። ከግለሰብ እንትን ብዬ በግለሰብ ደረጃ እንደ አንድ ኦርቶዶክሳዊ ቅድም ያነሳሁት ነው አይ ቲንክ መረዳት አለበት ብዬ አስባለሁ። ምእመኑ ግንዛቤ ማህበረሰባችን ጋር አሁን እንደተባለው በቅርብ ነው የካቲት ላይ የተመሰረተ ከመሆኑ አንጻር ስራ ይጠበቃል። ምእመኑ የማተዋወዶን ጥያቄ ብዙ የተረዳ አይመስለኝም። አሁን ባለው ደረጃ እንኳ በዙሪያችን እኛን የሚመስሉ ወንድሞች እህቶች ኦርቶዶክሳውያን ስለ ማተዋወዶ በስም ደረጃ ተሰምቷል። አሁን ያለው እንትን እድል ስለሆነ ማለት ነው። ምንድነው የተለየ ነገር ሊያመጣ የሚችለው ጥያቄ ያለው ምእመን አለ። እስካሁን ከሆነው የተለየ ምንድነው ሊያመጣ የሚችለው? አንድ ሁለተኛ ምንድነው የሚፈለገው ነገር ፕራክቲካሊ አቅም አለው ወይ ብሎ የሚያነሳ ምእመን አለ። ምክንያቱም ቅድም እንዳነሳሁት ቻሌንጁ ከራሱ ከምእመኑ ነው። አንደኛው የምእመኑ የአእምሮ ውቅር ይሄ ማይንድ ሴታፕ ካልተስተካከለ እሱ ላይ መስራት ካልተቻለ እንትኑ የሚመጣው ቻሌንጁ የሚመጣው ከምእመኑ ነው። አንዱ ብዬ ስለማስብ ሁለተኛ ከመዋቅሮ ነው። ሶስተኛ ነገር ኦርቶዶክሳውያን በተለይ ለሃይማኖት ዲቮትድ ነን የምንለው ኦርቶዶክሳውያን የሀገሪቱን ፖለቲካል ኮንስፓይሬሲ አንረዳውም። ከሱ በጣም ራሳችን አርቀን የኖር ነው እና አንዱ የሚጠልፈው ትልቁ ቻሌንጅ ብዬ ማስበው መረዳት ያስፈልጋል። በጣም የፖለቲካዊ ሴራ አካሄዶችን መረዳት ማወቅ ያስፈልጋል። አንዳንድ ጊዜ ዲፌንድ ማድረጉ ላይ ያስፈልጋል። በዛ መንገድ እንግዲህ ኃጢአትን ነው የምንከላከለው። በጎ ያልሆነ እግዚአብሔርን የሚያሳዝኑ ነገሮች እንዳይደረጉ ነው የምንከላከለው። ግን ደግሞ ሴራዎችን ዲፌንድ የምናደርግበት መንገድ ራሱ በእውቀት ላይ የተመሰረተ እነዛ ሴራ የሚያሴሩ ሰዎች የሚሄዱበትን መንገድ ማወቅ ይፈልጋል። ስለዚህ ዝም ብሎ ሩቅ በሆነ እኛ በምንማረው ትምህርት ብቻ በመንፈሳዊ ትምህርት ብቻ ቀኝን ሲመታ ግራህን በሚል አይነት ሀሳቤ ብቻ ማንወጣቸው በጣም ብዙ ነገሮች አሉ ብዬ አስባለሁ። እና አንዱ ሊጠልፎ የሚችለው ነገር እሱ ነው። ያው ቅድም እንዳልኩ ይሄ የቤተክርስቲያን ጥያቄ የሁላችንም ጥያቄ ነው። እንደ እኔም ደግሞ እንደ ግለሰብ የቤተክርስቲያንን ስደት የቤተክርስቲያንን መከራ ለማስቆም በየአጥቢያችን ባሉን መዋቅሮች ገብተን ስራ መስራት አንደኛው ብዬ አስባለሁ። በተጨማሪ ግን ከመዋት ተዋህዶ ጋር ይህን ግብረ ኃይል በመደገፍ በማገዝ ይህ እነዚህ የተነሱን ጥያቄዎች አንኳር የሆኑ እነዚህን ጥያቄዎች ከግብ ለማድረስ የበኩሌን
ለመወጣት ሞክራለሁ። እንደዛውም ደግሞ ያው ይሄንን ግንዛቤውን በመመኖች ላይ በአካባቢው ከሚገኙ መመኖች ላይ ግንዛቤ ማስጨበጥ ስራ በመስራት ላይ ይገኛለሁ። ወደፊትም በተጠናከረ መንገድ ግንዛቤውን በመፍጠር ጥያቄው የሁሉም እንዲሆን የማድረግ ስራውን አብሬያቸው ለመስራት ሞክራለሁ። ከዛም ባሻገር ፒቲሽን የማስፈራረም የማሰባሰብ ስራ ላይም በአቅማችን በፈቀደ መንገድ ተንቀሳቅሰን ፒቲሽኑ እንዲፈረም በማድረግ ገዛ አድርገናል። ከዚህም በመቀጠል ግን ግብረ ኃይሉ የኛን የኔን እኔን በፈለገኝ ቦታ ሁሉ በመገኘት ለማገዝ የበኩሌን ድርሻ እወጣለሁ ብዬ አስባለሁ። እኔ ድርሻ ቤተሰቦቼ ማሳወቅ፣ መጀመሪያ ቤተክርስቲያን ላይ የምደርሰውን መከራ ልጆቼ እንዳውቁት ለዛ ለመከራም እንዲዘጋጁ። ነገ በሌላው ሀገር ያለው እኛ ጋር የማይመጣ ማለት አንችልም። ወንድሞቻችን እህቶቻችን ስለሆኑ ሌላም ቦታ ያሉት መዘጋጀት ብቻ ለመስዋዕትነት መዘጋጀት ብቻ ሳይሆን ያ መስዋዕትነት እንዳይመጣ መታገል እንዳለባቸው ለመብታቸው ለቤተክርስቲያናቸው ከራሴ የበለጠ ለቤተክርስቲያን ቅድሚያ ሰጣለሁ እንዲሉ እስከ ሞትም ቢሆን መስዋዕትነት ሊከፍሉ ቤተሰቦቼን በአካባቢ ያሉ ጓደኞቼን ይህንን አጽንኦት ሰጥተው እንዲያውቁ እንዲዘጋጁ እነግራለሁ። ባለኝ እንትን በእኔ በራስሽ ድርሻ ምን አለሽ ላልከው ጥያቄ እኔ እንግዲህ ሃይማኖት ነው። አባቶቻችን እችን ቤተክርስቲያን ሲያስረክቡን እየታረዱ እየሞቱ እንደሆነ እናውቃለን በታሪክ። ይሄም ነው ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብላ እንደዚሁ የመጣች አይደለችም። መስቀል ነው፣ መስቀል ደግሞ መከራ ነው እና እኔ እስከ መጨረሻው ድረስ ለተዋሕዶ ጥያቄ እስከ መጨረሻው እታገላለሁ፣ እስከ ሞትም እንኳን ቢሆን ማለት ነው። ለልጆቼ የማወርሳት ቤተክርስቲያን አትኖረኝም ማለት እዛ የተቃጠለች ነው፣ ምእመኗ እየተሰደደ ነው፣ ልጠፋም ስለምትችል የቻልኩትን በአቅሜ አድርጌ ቤተክርስቲያንን ለቀጣይ ትውልድ ለማስተላለፍ የራሴ የምችለውን የበኩሌን አስተዋጽኦ ለማድረግ ወደ ኋላ ምል ሰው አይደለሁም። በራሴ በኩል ላልከው ማለት ነው። ኦርቶዶክሳውያን የደረሰብን ያለው መከራ የአንድ ጊዜ በአንድ ጊዜ የመጣ አይደለም። በአንድ ጀንበር በአንድ ቀን የሆነ አይደለም። ለብዙ አመታት የተደረገ የታሰበ የተደረገብን ነገር ነው እና እንደዚህ አይነት ይሄ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ላይ የደረሰ ግፍ ለኢትዮጵያውያን መገለጫ አይደለም። እንደዚህ እርስ በርስ መጨካከን በታሪክ አናቅም። እንደዚህ አይነት ግፍ ከውጭ ጠላት ሳይመጣ እርስ በርስ መጨራረስ ታይቶ የማይታወቅ ነገር ነው እና ይሄን በዘላቂነት ለመፍታት ምእመኑ እንደው ከቤተ ክርስቲያን መገፋት ከቤተ ክርስቲያን መቃጠል ምእመኖቿ ከመሰደድ ከነዚህ ሁሉ ጥንካሬ ይዞ ይህንን እያሰበ ጥንካሬ ይዞ ሞዓ ተዋሕዶን እየደገፈ ለዘለቄታ ከሞዓ ተዋሕዶ ጥያቄዎች እንዲመለሱለት መታገል መደገፍ ለዘለቄታው በጣም ጥንካሬ ይፈልጋል ማለት ነው። ይሄ አገልግሎት ቀላል አይደለም። ጥያቄዎቹን እንዲመለሱ ምእመኑ ለዘላቂነት ከሞዓ ተዋሕዶ ጋር እኩል መሄድ አለበት። ማህበራት፣ ሰንበት ትምህርት ቤቶች፣ ሌሎችም አካላት ማለት ቤተክርስቲያን የሚያገለግሉ አካላት ይህን እንዲረዱ በዚህ ደረጃ እንደሆነ ችግሩ ከተረዳን ማለት ከፍ ባለ ደረጃ ከሆነ የመጣው በዚህ ደረጃ ተረድተው በሚችሉት መጠን እንደየደረጃቸው እነዚህን እንትኖች ችግሮች ከመከላከል ጀምሮ አልፎ የሚፈልገውን ስራ ወደ መስራት የሚያደርሰውን ነገር እንዲሰሩ ማሰብ መቻል አለባቸው እንጂ በፎርማል እንትን እለት እለት በምናደርገው አይነት አካሄድ ችግር ይፈታል ብዬ አላምንም እኔ በግሌ። አሁን ሙያ የተለየ አካሄድ ይዞ መምጣት አለበት ብዬ ማስበው እሱን ነው። በተደጋጋሚ እንደምንሰማው መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ናት የሚል ነገር እንሰማለን በተደጋጋሚ እና ይህንን ሀገር የመሆናችንን ነገር የሚገልጽበት ጥያቄዎቻችንን ሲመልስልን ነው ማለት ነው። እና እንግዲህ በቃን። አሁን ብዙ መከራ ደርሶብናል፣ ብዙ ስቃይ ደርሶብናል። ኦርቶዶክሳውያን ይሄ ግፍ እንዲቆም ይሄ መታረድ መገፈፍ፣ በቃ በጣም ብዙ መከራ ለመናገር የሚያቅት መከራ የደረሰባት ቤተክርስቲያን አባቶች እየታረዱ እንደ በግ እየታረዱ የተቃጠሉ ያልተደረገ ግፍ የለም በዚች እና ይሄንን ግፍ ማቆም የምንችለው ግብረ ኃይሉ ጥያቄውን አድርሶ መንግስትም ደግሞ አደርግላችኋለሁ ወደፊት ይሆናል የሚል ሳይሆን ይደረግላቸው ይሁንላቸው ብሎ ወዲያውኑ ምላሽ እንዲሰጠን ነው የምንጠይቀው እና ይህንን ግብረ ኃይል መደገፍ
አብሮ መታገል ይጠይቃል። እኔ ለመላው ኦርቶዶክሳን እምነት ተከታዮች መልእክት ማስተላልፈው ይሄንን ግብረ ኃይል ባለን አቅም በገንዘብም ይሁን በቁሳቁስም ይሁን በማንኛውም ነገር ከጎናቸው ሆነ መደገፍ አለብን። አባቶቻችንን የሚደርስባቸውን እንግልት ለማቆም ቤተክርስቲያን ላይ ያለውን መከራ ለመታደግ ምን ችለውን ሁሉ እናደርግ። ላልሰሙ ደግሞ ይህንን ነገር እናሰማቸው። ቤተክርስቲያን ላይ አንዳንድ እኮ እዚህ አዲስ አበባ ሆኖ ብቻ ላለው ከሆነ በየገጠር ቤተክርስቲያናቱ የሚደርሰውን የቤተክርስቲያን ችግር ያላወቁ ምእመናንም ካሉ ችግሩን እንዲያውቁት፣ አውቀው ደግሞ ዝም እንዲሉ ሳይሆን በመንግስት ስልጣን ላይም ያሉ ኦርቶዶክሳውያን እንደውም የሌላ እምነትም ተከታይ ቢሆኑ የሚደርስባቸውን መከራ ለማስቆም እንዲተጉ፣ መንግስትም ቢሆን ደግሞ ዜጎች እስካሉ ድረስ ነው የሚያስተዳድረው እንጂ ያለቁ እየታረዱ ከሄዱ በሱም ህልውና ላይ ስለሚመጣበት ጊዜውን ወስዶ ኃላፊነቱን ወስዶ የሚደርስባቸውን መከራ እንዲያስቆምልን መኖር እንድንችል መገደል መገፋታችን እንዲቆም ማድረግ ይጠበቅብናል። ሌላ ቦታ የተደረገ ያው በክርስቶስ አካልነት ሁላችንም አንድ ነን እና እዛ የተደረገ ወንድሞቻችን ላይ እኛ ጋር ያልተደረገ ማለት አይቻልም። ምንም ህልውና የለንም። እነዚህ ጥያቄዎች ካልተመለሱ መገደሉ መገፋቱ ይቀጥላል ማለት ነው እና እነዚህን ጥያቄዎች ማስመለስ ላይ ህዝቡ ኦርቶዶክስ ተዋህዶ እምነት ተከታይ በሙሉ ከሟ ተዋህዶ ጋራ በአንድ ሆኖ ጥያቄዎችን እንዲያስመልሱ በዚሁ አጋጣሚ ማሳሰብ እወዳለሁ። ማስተላልፈው መልእክት ያው እንግዲህ ሁላችንም ብዙ ፈተናዎች፣ ቻሌንጆች ሊገጥሙን ይችላሉ። ግብረ ኃይሉ ላይም ትልልቅ ቅድም እንዳልኩኝ ትልልቅ ፈተናዎች፣ መሰናክሎች ሊገጥሙት ይችላሉ። ይህንን ግን በጽናት እንደ ቤተ ክርስቲያን ልጅነታችን በጥበብ ሆነ አልፈ ነው የቤተ ክርስቲያንን መብቷን ካለችበት ስደት ለማስቆም ሁላችንም እንደ ክርስቲያን ልንረባረብ ልንዘጋጅ ይገባናል ብዬ አስባለሁ። እግዚአብሔር ይስጥልን።